አንድነት ለማውራት ስለተቸገርን በማንነታችን ብንቆም ወንጀል አይሆንብንና ልትረዱን ይገባል። ከቻላችሁ የአማራን ትግል ደግፉ፣ በራሳችሁም ተባበሩና ታገሉ። ከዚህ ስርዓት መውጣት አለብን። የጋራ ቤት እንድንገነባ ሁላችንም ልንነሳ ይገባል። ካልሆነ ግን የታወጀብን ጥፋት ነውና ልናስቆመው ተገደናልኛ። We don't have alternative. ሌላ ራዲካል አልተርኔቲቭ ቢኖር ሰጣቸዋል። ስለዚህ ስለ አንድነት ለማውራት ስለተቸገርን በማንነታችን ብንቆም ወንጀል አይሆንብንና ልትረዱን ይገባል። ከቻላችሁ የአማራን ትግል ደግፉ፣ በራሳችሁም ተባበሩና ታገሉ። ከዚህ ስርዓት መውጣት አለብን። የጋራ ቤት እንድንገነባ ሁላችንም ልንነሳ ይገባል። ካልሆነ ግን የታወጀብን ጥፋት ነውና ልናስቆመው ተገደናልኛ። We don't have alternative. ሌላ ራዲካል አልተርኔቲቭ ቢኖር ሰጣቸዋል። የለም። That's the only way out. ካዛውንት እስከ ካህን፣ ከህፃናት እስከ ኦርፈንስ በየመንገድ ላይ መታገኛቸው አማራዎች ዛሬ መኖር ይፈልጋሉ። እኛ ደግሞ የተማረ ልጆች ያንን ማስቀጠል ግዴታ አለብን። የትኛውንም ዋጋ ከፍለን ስለዚህ በነተባበር የተሻለ ሀገር እንዲኖርን ማድረግ እንችላለን። ባንተባበር ግን እኛ መኖር አለብን እንደ ህዝብ። ስለዚህ ለዛ ሌት ተቀን እንሰራለን፣ ዋጋ እንከፍላለን። እና ያለንበት ስርዓት አይ ነው በጣም bad የሆነ ኢማጂኔሽን ላይ ተመሰረተ ስርዓት ነው። ፖለቲካ የሚባል ነገር ሀገሪቷ ውስጥ የለም። ኦኬ አንዱን አድኖ ማጥፋት ነው ያለው። ፍትህ የሚባል ነገር የለም። በቀደም ያወጣውን የወልድ ባንክ በ18 ያወጣውን አይታችሁታል። ሀገሪቷ ውስጥ ያለው የሪሶርስ ዲስትሪቢዩሽን በጣም እንደሚያሳስብ ራይት። ምክንያቱም አንዱ አከባቢ በጣም የተራቆተ ነው። ቀደም የቀረበውን አይታችኋል። ፕሮፌሰር ብራኖ ያቀረበውን አይደለም። እዩት የደህንነት ሌቭሉን። ኦኬ አምራች የነበሩት አከባቢዎች ዛሬ ላይ እጅግ የተራቆቱ ናቸው። በተለይ ሰሜኑ የሀገራችን ክፍል ደረጃው ይለያይ ይሆናል እንጂ ሁሉም ኢትዮጵያዊ ኦኬ ሶ እነስ ለመናገር ኢትዮጵያ የሚባለውም ነገር የለም ሀገሪቷ ውስጥ። ኦኬ ዜጋ የሚባለውም ነገር የለም። እኛ የተወለድንባት ዜጎቿ እንደ ዜጋ አይደለንም ሀገሪቷ ላይ። third fourth class ምናምን citizen አይደለም። we are not citizen. they are telling us that we don't belong there. አታስፈልጉም እዚህ፣ ወንጀል ነው መኖራችሁ። አዲስ አበባ መምጣት ክራይም ነው። ይሄ ስርዓት አይደለም ምንለው ለዚህ ነው። ሶ ከዚህ ጋር ያለን አማራጭ ፖለቲካል ዳያሎግ አይመስለኝም። እናድርግ ብንል በጣም ደስ ይለኛል። because እኔ 21ኛው ክፍለ ዘመን ላይ ነው የተወለድኩት። ፖለቲካን ረዳለሁ። መደረግ ያለበትም በዲያሎግ ነው አይደለም። ፖለቲካ is a process of maneuvering and እንደዚህ አይነት contested interests-ን እናስታርቅበት process ነው። but የለም ያ institution ሀገሪቷ ውስጥ። በዚህ ምክንያት በጣም የከረረ ብሔርተኝነት በተለያየ መልኩ ቢመጣ ሊገርመን አይገባም። because survive ማድረግ እንዳለበትም ያመነ ህዝብ ስላለ ነው። ሶ ይሄንን ድምጽ ለማስተላለፍ ነው እዚህ የተገኘሁት። በተረፈ እግዚአብሔር ሀገራችንን ህዝባችንን ከመጣብን ጥፋት ይጠብቅልን። ሁላችንም በተቻለው መጠን የምር ነገ ልጆቻችንን የምንወድ ከሆነ ለሰው ልጆች ሁሉ የተሻለ ስርዓትን ለመገንባት እናስብ። ካልሆነ ግን የሁላችንም ጥፋት ነው የሚሆነው። አመሰግናለሁ።